ሌሎች አባቶቻችን ጆጎልን እንደ ሀረር ጆጎልን ሲገነቡ ወደ አማራ ክልል ደግሞ ፋሲለደስን እና ላሊበላን ሲገነቡ እንደገና ደግሞ ለኛ ወደ ሰሜኑ ደግሞ እንደዛው አክሱም ምንን ሲገነቡ ለኛ ትውልድ ደግሞ በአሁኑ ሰዓት ላይ አሻራችን እንድናስቀምጥበት የተገኘ ግኝት ነው ማለት በበኩሌ እና በጣም ትልቅ ደስታ ነው የሚሰማኝ። እነዚህ ነው የዚህ ትውልድ አካል በመሆኔ በጣም ትልቅ ደስታ ነው የሚሰማኝ። ይሄ በጣም ትልቅ ደስታ ነው የሚሰማኝ እንደ ዜጋ፣ ምክንያቱም ፕሮጀክቶች በአግባቡ ሲመሩ በጣም ፈጣን የሆነ ኢምፕሩቭ ለውጦች እንደሚመጡ ነው ያየነው። በጣም ተቀዛቅዞ የነበረው ባጭር ጊዜ በጣም ውጤት የሚለካ ታንጀብል የሆነ ነገር ውጤት ነው ያየንበት። እኔ በጣም እንደ ዜጋ በጣም ደስተኛ ነኝ። የሶስተኛው ሙሊት ከመጠናቀቁ እጅግ በጣም ነው ያስደሰተኝ። እንደ አንድ ኢትዮጵያዊ ዜጋ በዚህ ሁሉ ጫና ውስጥ፣ በዚህ ሁሉ ችግር ውስጥ፣ በዚህ ሁሉ የውጭ ጫና ውስጥ ሆነን ይህንን ስኬት ማሳካታችን እነኛ ኢትዮጵያን እንደ ድል ነው የምንቆጥረው። እንደ አንድ ስኬታችን ነው እውነት፣ እንደ እውነት ሁለተኛ ዳግም አድዋ ያክል ነው የተሰማኝ እና በጣም ደስተኛ ነኝ። የተሰማኝ ከፍተኛ ደስታ ነው፣ ምክንያቱም የአባይ ግድብ በትልቅ ጉጉትና በትልቅ ተስፋ ስንጠብቀው የነበረ ነው። ምክንያቱም እኛ ጠላቶቻችንም በተለያየ አቅጣጫና በተለያየ መንገድ ሲገዳደሩን የነበረው ይሄ አባይ እንዳይሞላ በመሆኑ እኛም ደግሞ ያን ሁሉ ተቋቁመን እዚህ ደረጃ መደረሱ ከፍተኛ ደስታ ነው የተሰማኝ። ታላቁ ህዳሴ ግድብ ፕሮጀክት የአንድነታችን ማሳያ ምልክት ነው። ስንተባበር፣ አንድነታችንን ስናጠናክር፣ ያለንን ብዝሃነት አክብረን ጠንካራ አንድነት በምንፈጥርበት ወቅት ርብርብ ስናደርግ ተጨባጭ የሆነ ውጤት ለውጥ ማግኘት ይቻላል። በተለይ አሁን ይሄ ውጤት የትብብር የአንድነት ውጤት ነው። መተባበሪያችን ይህንን የአባይ ግድብ ከስኬት ካደረሰልን በቀጣይ ላይ ደግሞ ባሉን የውስጣዊ ችግሮችን በመተባበር የምንፈታቸው ቢሆን የተሻለ ስኬትና የተሻለች ኢትዮጵያ እንገነባለን ብለን እናስባለን። ከእንግዲህ በኋላማ አይተናል፣ ውጤቱን አይተናል። ገና ይሄ የህዳሴ የታላቁ ህዳሴ የመጀመሪያው ነው። ታላቁ የታላቁ ታላቅ እንደገና ይሰራል ብለን ነው የምንገምተው እና ከጎናቸው ከመንግስትም ጎን አንለይም እና እስከዛሬ ስንቆጭበት የነበረው እንትናችን ቁጭታችን ሁሉ እንትም ነው በቃ ያደሰልን ነገር ነው እና ለወደፊትም ደግሞ ከመንግስት ጎን አንለይም። ወደኋላ የምንመለስበት ነገር የለንም። ኢትዮጵያ ሀገራችን ነው፣ አሁንም ትቀጥላለች፣ አሁንም እናስቀጥላለን። አባይ የኛ ነው፣ የህዝብ ነው፣ የኛ ልፋት ነው። እናስቀድማለን ላለው አሁንም የቀረው ደግሞ እናስጨርሰዋለን። ለእኔ ትውልድ ትቼ ማልፈው አሻራዬ ስለሆነ ህይወቴንም ለመስጠት በእኔ በኩል ዝግጁ ነኝ። እርግጠኛ ነኝ ሌሎች ወንድማማች ወንድም እህቶቼም ይሄንን ብለው እንደሚያምኑ እርግጠኛ ነኝ። ስለዚህ ይሄ አሻራችን የምናሳርፍበት ለዚህ ትውልድ ብቸኛው ታሪካችን ስለሆነ በዚህ ምንም አይደረድር የለንም። ባለን ነገር ሁላ በጉልበት በሳንቲም በደም በህይወት እስከ መሰዋት ድረስ ዝግጁ ነን ብዬ ነው ማምነው። በተለይ ለኛ ወጣቶች ያለንን ነገር ያለንን አስተዋጽኦ ከሰላም አኳያ ከብር አኳያ ከሚያስፈልገውን ነገር በማድረግ ምክንያቱም አባይ ግድብ ተገንብቶ ለማየት የሚያስችለን ሰላምም ነው፣ አንደኛ ሰላምም ነው እና እንደ አንድ ወጣት በብር ብቻ ሳይሆን በሰላም መስፈን ወጣት ሰላማዊ ወጣት ኢትዮጵያዊ ወጣት ኢትዮጵያዊነትን የሚሰብክ ወጣት በማፍራት ግድቡን ከስኬት እናደርሳለን ብለን እናስባለን።